ዝግጅታችን ነው። በዛሬ የለታዊ ዝግጅታችን ሶስት ረሰ ጉዳዮችን እንመለከታለን። በኦሮሚያ ክልል የከተለው ተቃውሞና የኦፌኮ መግለጫ፣ እንዲሁም በአማራ ክልል የስድስት ኮማንድ ፖስት አባላት መገደል፣ የኦሮሚያ አባገዳዎች ምክር ቤት ሰብሳቢ የአባገዳ በየነ ሰንበቶ እና የአዲስ አበባ ሲኖዶስ ጥሪ፣ የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቴለርሰን የአፍሪካ ጉዞና እንደምታው የተሰኙትን ርዕሶች እንቃኛለን። ምናላቸው ስማቸው አበበ ገላው፣ ሲሳይ ገና እና ተወልደ በየነ አብረናችሁ እንቆያለን። እስከቻላችሁት አብራችሁን ሁኑ። ሁላችሁንም አመሰግናለሁ። ወደ ቀዳሚው ርዕስ እናመራ። ምናላቸው ነው የተዘጋጀበት በተለይ በኦሮሚያ ክልል የቀጠለው ተቃውሞና የኦፌኮ መግለጫ አያይዘ እንደው ምን እንደሚመስል ከሱን ጀምር። አጠቃላይ ተቃውሞው በአገር አቀፍ ደረጃ የተጠራ ስለሆነ በኦሮሚያ ክልል ብቻ ሳይሆን በሌሎችም አካባቢዎች እንዲሁ የተከሰተበት ሁኔታ አለ። በተለይ ግን በኦሮሚያ ክልል ያለው ተቃውሞ ብዙ አካባቢዎችን ያዳረሰ ነውና ይሄ በአገር አቀፍ ደረጃ የተጠራው አድማ ለሶስት ቀናት የተጠራ እንደነበር ይታወሳል። ዛሬ ሁለተኛ ቀኑ ነው። በሁለተኛ ቀኑም እንዲሁ አድማው ቀጥሎ መዋሉ ነው መረጃዎች የደረሱን። ይሄ አድማ ሲጠራ ዋና ምክንያቱ የአስቸኳይ ጊዜ አዋጁ በተለይ በፓርላማ በተጨበረበረ ሁኔታ ከጸደቀና ወደ ተግባር ከተለወጠ በኋላ የመጣና እንዲሁም የቀሩ የፖለቲካና የህሊና እስረኞች እንዲፈቱ፣ በርካታ በሺዎች የሚቆጠሩ እስረኞች አሁንም በየማጎሪያው ስላሉ እነሱም መፈታት አለባቸው የሚል ነው። ዋናው ግን የዚህ የአስቸኳይ ጊዜ አዋጁ በፓርላማ በተጨበረበረ ሁኔታ መጽደቅ ነው። ስለዚህ በዛሬው በሁለተኛ ቀኑ በቀጠለው አድማ በጣም በርካታ የኦሮሚያ አካባቢዎችን ያዳረሰ ነበር። ወለጋ፣ ነቀምት፣ ጊምቢ፣ ደምቢዶሎ፣ ነጆና ቄለም ወለጋ አካባቢ በጣም አድማውን ካስተናገዱ ከተሞች የሚጠቀሱ ናቸው። በእነዚሁ አካባቢዎች እንግዲህ የተቃጠሉ ጎማዎች፣ መንገድ በመዝጋት የትራንስፖርት እንቅስቃሴን በማስተጓጎል አጠቃላይ የንግድ እንቅስቃሴውን በማቆም የሚገለጽ ነው። ምዕራብ ሸዋን በተመሳሳይ ሁኔታ ተከስቷል። በሆለታ እንደዚሁ ችግሩ ነበር። እንደውም በሆለታ አንድ ወጣት በአጋዚ ጥይት መገደሉ ተነግሯል። በምዕራብ ኢትዮጵያም እንደዚሁ ጅማ፣ መቱ፣ ቡኖ በደሎና አጋረው በዚህ በአድማው ተሳታፊ የሆኑ ናቸው። መቱም ተመሳሳይ ነበር። በመቱ ደግሞ አንድ ለየት ያለ ሁኔታ ምንድን ነው? ለጉልበት ሰራተኞች፣ ለአቅመ ደካሞች እዛ አካባቢ ወጣቶች የምሳ ግብዣ አዘጋጅተው ምሳ የጋበዙበትና ለዚህ ለአድማው ተሳታፊዎች ምግብ ያበሉበት ሁኔታም ነበር እና ይሄ አድማ በተለይ በአዲስ አበባ ዙሪያ ደግሞ በከፍተኛ ሁኔታ የታየበት ሁኔታ አለ። ቡራዩ፣ ሰበታ፣ አለም ገና፣ ፉሪና ወለቴ ጠንከር ያለ አድማ ነበር። የዛ ድባብ ደግሞ በከተማዋ ላይ በተለይ በአዲስ አበባ ከተማ ከፍተኛ የሆነ ውጥረትና ትንሽ የእንቅስቃሴውን የመግታት ማለት የሰው ጭንቀት በእያንዳንዱ ሰው ላይ በጣም ይነበባልና በታክሲ እንቅስቃሴዎች፣ በሌሎችም ሁኔታዎች እንደውም አንዳንድ ቦታዎች ከትምህርት ቤት ህፃናትን ሁሉ እስከ ማምጣት የተደረሰበት ሁኔታ አለና ከዚህ በተጨማሪ የኦሮሚያው እንግዲህ በእነዚህ በአጠቃላይ ከተሞች የሚገለጽ ሆኖ በተለያዩ የምዕራብና ምስራቅ ሀረርጌም እንደዚሁ ተመሳሳይ ነበር። ገለምሶ፣ ጭናቅሰን የተባለው አካባቢም እንደዚሁ ሱቆች፣ መደብሮች ተዘግተው እንደነበር የተገለጸበት ሁኔታ አለ። ከኦሮሚያ ሌላ በአማራም አንዳንድ አካባቢዎች ላይ መንገድ የመዝጋት ሁኔታ እንደነበርም እንደዚሁ መረጃ ደርሶናል። በተለይ ከጎንደር ወደ መተማ የሚወስደው መንገድ ተዘግቶ የዋለበት ሁኔታ ነበር። እዛ አካባቢ ከጎንደር ጭልጋ ጀምሮ ነጋዴ ባህር፣ መተማ፣ ሱዳን መስመር አካባቢ ያለው በሙሉ ተዘግቶ እንደነበርና ነዳጅ የሚያመላልሱ ተሽከርካሪዎች ከፍተኛ መስተጓጎል እንደደረሰባቸው ሁኔታ የተነገረበት ሁኔታ አለ። በደቡብ ኢትዮጵያም በተለያዩ በተወሰኑ ከተሞች የተቃውሞ ጥሪ እንደነበረ ተገልጿል። በተለይ ወልቂጤ በፊትም ተቃውሞ የነበረበት አካባቢ ነው። ሆሳዕናና ወራቤ የሚባለው አካባቢ የአድማ ጥሪ እና እንቅስቃሴ እንደነበር የተዘገበበት ሁኔታ አለ እና እነዚህ አጠቃላይ በኢትዮጵያ ደረጃ የነበሩ የአድማውን መቀጠል የሚያሳዩ በተለይ በዛሬው በሁለተኛው ቀን ውሎ ምን እንደሚመስል የሚያሳይ ነበር። ከዚህ ከአስቸኳይ ጊዜ አዋጁ መጽደቅ ጋር ተያይዞ ቀደም ሲል እንደነገርኩህ በፓርላማ ከፍተኛ ተቃውሞ ስለደረሰና ሁለት ሶስተኛ ድምፅ ሳያገኝ በመጽደቁ በዜጎችና በኢትዮጵያ አካባቢ ያለው ተቃውሞ ብቻ ሳይሆን
ቅድም የገለጽከው የኦፌኮ የኦሮሞ ፌዴራሊስት ኮንግረስም ለሁለት ቀናት ስራ አስፈጻሚ ስብሰባ ካካሄደ በኋላ መግለጫ ያወጣበት ሁኔታ አለና ዋናው የመግለጫው ዓላማ ይሄ አዋጅ ከተደነገገና ተግባራዊ ከሆነም በኋላ የሀገሪቱ ሰላምና አንድነት አሳሳቢ ደረጃ ላይ ይገኛል ነው ያለው። ስለዚህ አንድ መላክ አልተበጀ የሀገሪቱ ሁኔታ በአስከፊ ሁኔታ ውስጥ ሊወድቅ ስለሚችል በጣም ሊታሰብበት እንደሚገባና ለተለያዩ ዜጎች ለፖለቲካ ፓርቲዎች ለአጠቃላይ ለህዝቡ ለዓለም አቀፍ ማህበረሰብ ሁሉ ጥሪ ያቀረበበት ነው እና ይሄ መግለጫ ዋናው ትኩረት ያደረገበት አዋጁ በተጨበረበረ መንገድ ነው ሲወጣም የተደነገገበት መንገድ ህገ መንግስት የሚባለው እነሱ በህገ መንግስት ሰፍሯል በሚሉት መሰረት ራሱ ፍጹም ትክክለኛ ያልሆነ ነው የሚለው። ስለዚህ ይሄን አስቸኳይ ጊዜ አዋጅ ለህግ በማቅረብ ለሚመለከተው አካል በፍርድ ቤትም ለመከራከር ጠበቃ ቆሞ ዝግጁ ነው ይብሏል። ምናልባት ይሄ ምን ያህል ያስኬዳል የሚለው ህግ በሌለበት ሀገር አንድ ነገር ሆኖ፣ ነገር ግን ኦፌኮ በህግም ቢሆን ሁኔታውን ሄጄ ፋረዳለሁ ያለበት ሁኔታ አለ። ከዛ በመለስ ቀደም ሲል የገለጽከው በአማራ ክልል አቶ ደርቤ አየለ የተባለ የድሩቤቴ ከተማ ኗሪ ደቡብ አቸፈር ውስጥ ነው። ይህን አካባቢ በጣም አውቀዋለሁ። እዛ አካባቢ ነው ተወልጄ ያደግኩት። እኔም አቶ ደርቤ አየለንም ኢንፐርሰን በአካል አውቀዋለሁ። በቅርበትም ሰውየውን አውቀው ነበር። በጣም የሚገርም ነገር ማንነት ተግባርን የገለጸበት ሁኔታ እንደሆነ ያየ ነው። አቶ ደርቤ አየለ በኮማንድ ፖስት አባላት መሳሪያ ለመንጠቅ ወይም መሳሪያ ለማስፈታት በሚል ከበባ ከተደረገበት በኋላ መሳሪያ አልሰጥም እጅህንም ስጥ ሲባል አልሰጥም በሚል በተደረገ ጭቅጭቅና ሁኔታ ተኩስ ተከፍቶ ከአራት ሰዓት በላይ ሁድለት ከስምንት ሰዓት እስከ ምሽቱ አንድ ሰዓት እጅ አልሰጥም ብሎ ተታኩሶ ነበር። የኮማንድ ፖስቱ አባላት፣ መከላከያ፣ ፌዴራል ልዩ ኃይል አጠቃላይ ቤቱን ከቦ በማይክራፎን ጭምር እንዲወጣ ጥሪ ቢደረግለትም በፍጹም እጄን አልሰጥም ብሎ አንድ ግለሰብ ነው እንግዲህ ተኩስ ሲከፍት ባልጠበቁት ሁኔታ ከስምንት በላይ ቦምብ ነው የወረወረባቸው። በዛ ላይ ደግሞ መትረጊስ ይዞ ነው የተገኘው። እንደዚህ አይነት ትጥቅ እንዳለው ማንም አያውቅም። ከዛ ባሻገር ደግሞ ቤት ውስጥ ምሽግ ሰርቷል እና ደንበኛ ዝግጅት የተደረገበት አገዛዙን ከዚህ በፊትም የሚቃወም ነበር በጣም በጥላቻ የሚያይና እዛ አካባቢ የሚሰራውን ግፍ በደል የሚቃወም ሰው ነው። እንደውም በአገር ሽማግሌዎች ሁሉ እባክህ አትናገር ዝም በል እንደዚህ እየተባለ ቢመከርም እሺ ማይል፣ በአካባቢው አስተዳደር ሰዎችም የሚፈራ ሰው ነበር። ከዚህ በፊት ህወሓት ስልጣን እንደያዘም ወደ ሽፍትነት ሂዶ የነበረ ሰውና ከዛ በኋላ በሽምግልና የሚገባ ሰው ነበር። እንግዲህ በዛ ተኩስ ልውውጥ ሰው ወደ 12 ሰዎች ቆስለዋል። አሁን በደረሰኝ መረጃ ከፖሊስ እና ከአካባቢውም ሰዎች እንዳገኘሁት ከስድስት በላይ ሰዎች ገሏል። ታጣቂ የሆኑ ሰዎችን ወዲያው ይመታሉ፣ ይቆስላሉ። ሰው እንዳያያቸው በፍጥነት ያነሷቸዋል፣ ወደ ሆስፒታል ይወሰዳሉ። አሁን በሆስፒታል አካባቢም በሆነ ባለው መረጃ ከስድስት በላይ ሰዎች ሞተዋል። መጨረሻ ላይ እንደዚህ ተታኩሶ እጁን አልሰጠም ራሱን የገደለበት ሁኔታ ነው ያለው። የሰባት ልጆች አባት ነው፣ ቤተሰብ ያለው ሰው ነው። የተለያዩ ልጆች የደረሱ ልጆች ናቸው ያሉት። በእርግጥ ግን እነዚህን ሁሉ ቤተሰቦችን ትቶ እኔ ሞተው እንግዲህ እድሜው ትንሽ ገፋ ያለም ሰው ቢሆን እኔ በጣም በቅርበት ስለማውቀው ነው አንተ እያልኩ ያለሁት። እንግዲህ አጠቃላይ ተቃውሞ በአገር አቀፍ ደረጃ በተለያዩ ሁኔታዎች የተከሰተው ይህን ነው የሚመስለው። ወደ አቤ ልምጣ እስኪ። እንግዲህ አገር አቀፍ ተቃውሞ ቀደም ሲል ምናላቸው በዝርዝር ሄዶበታል። በእርግጥ ግን አገር አቀፍ ጥሪ እንደመሆኑ መጠን አብዛኛው ኢትዮጵያዊ በተቃውሞው ተካፍሏል፣ እየተካፈለም ነው። ጥያቄ የሚነሱባቸውም አካባቢዎች አሉ። እንዲያው ለምሳሌ አዲስ አበባ ማንሳት እንችላለን። ከዛ ጋር አያይዘን ደግሞ ይሄ አሁን አቸፈር ውስጥ የተፈጠረውን አይነት የተቃውሞ አገላለጽ በተለይ አማራ ክልል ውስጥ የተለመዱ ናቸው። ከዚህ በፊት የኮሎኔል ደመቀ ዘውዱን ማየት እንችላለን። ከዛ ውጭም ይሄ ህብረተሰብ አማራ የሚባለው ህብረተሰብ የማንነቴ መገለጫ ከሚላቸው ነገሮች ዋነኛው መሳሪያ ነው። ለአሁን በሰለጠነው ዓለም ለልጅህ አካውንት ከፍተህ ገንዘብ እንደምታስቀምጠው ሁሉ በዛ ክልል ደግሞ ሁላችንም ተወልደን ባደግንበት ወንድ ልጅ ሲወለድ ገና መሳሪያ ተገዝቶ በስሙ ይቀመጥለታል። ሲያድግ የህልውናው መሰረት እንደሆነ ይታወቃል፣ ባህሉም ነው። ከዛ አንጻርም እንዲህ አይነት ተቃውሞዎች ወደፊት ምን ያመላክታሉ የሚለውና
በተለይ ተቃውሞውን የአዲስ አበባውን የተቃውሞው አለመቀላቀል ወይም ሙሉ ለሙሉ አዲስ አበባ አልተቀላቀለች የሚለውን ጥያቄና ይህን አጠቃላይ ያለውን ነገር አያይዘህ የምትለውን። አመሰግናለሁ ተቦርና። እንግዲህ እንደሚታወቀው ትግል ሂደት ነው። አሁን ይሄ የትግል ሂደት አንድ ደረጃ ላይ ደርሷል፣ ሊቀለበስ የማይችልበት ደረጃ ላይ ደርሷል። ግን ረጅም ጊዜ ሄደ እንደሆነ ሁላችንም እናስተውለው ነገር ነው። እና አሁን እንግዲህ በየትኛውም እንቅስቃሴ ውስጥ ከፍተኛ የሆነ ሚና ሊጫወቱ የሚችሉ ክልሎች፣ ቡድኖች ወይም የህብረተሰብ ክፍሎች ሁልጊዜም ይኖራሉ። በዋናነት አሁን ከፍ ያለ እንቅስቃሴ እየተደረገ ያለው በሁለቱ ክልሎች ነው፣ በኦሮሚያ ውስጥ የሚደረገው እንቅስቃሴ እና በአማራ ክልል ውስጥ ያለው ነው። እንግዲህ ከዛ በተረፈም እንደዚሁ በተለያዩ የሀገሪቷም ክፍሎች ተቃውሞ እንደቀጠለ ነው። ለምን? የህዝቡ ጥያቄ ተመሳሳይ ነው። የትም አካባቢ ይሁን የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የነፃነት ጥያቄ ነው። እነዚህ መሰረታዊ የሆኑ ጥያቄዎች ሁሉንም ኢትዮጵያዊ ይመለከተዋል። ምክንያቱም ዛሬ በኢትዮጵያ ውስጥ የተንሰራፋው ስርዓት የአፓርታይድ ስርዓት ነው። አብዛኛውን ኢትዮጵያዊ እያገለለ ጥቂቶችን ብቻ የሚጠቅም ሌላውን ኢትዮጵያዊ የበይ ተመልካች ያደረገ ስርዓት ነው። ይሄ ስርዓት በህዝቡ ላይ የፈጠረው ተቃውሞ፣ በህዝቡ ላይ የፈጠረውም ስሜት፣ በሀገሩም ላይ ደግሞ እንደ ባይተዋር፣ እንደ ሁለተኛ እንደ ሶስተኛ ዜጋ የመታየቱ ጉዳይ ስላንገሸገሸው ነው ወደዚህ አይነት ደረቱን ለጥይት እየሰጠ ተቃውሞ ውስጥ የገባው። አብዛኛው በባዶ እጅ ነው የሚቃወመው። በተወሰኑ አካባቢዎች ደግሞ በተለይ በአማራ አካባቢዎች እንደዚህ በመሳሪያ የታገዘ እንቅስቃሴዎች ይደረጋሉ። እና በአጠቃላይ ስታየው እንግዲህ አዲስ አበባንም በተመለከተ አዲስ አበባም የራሱ ጊዜ ያለው የሂደት ጉዳይ ነው። ትናንት እኮ እነዚህ ተቃውሞዎች በአጠቃላይ አልነበሩም። ከተወሰነ ዓመታት በፊት እነዚህ ተቃውሞዎች አልነበሩም። በከፍተኛ ደረጃ ይሄ ስርዓት ህዝቡን አንድ ለአምስት በሚል መዋቅር አዋቅሮ እርስ በርስ እየተሳለለ ኢቭን በአንድ ቤተሰብ ውስጥ እንኳን እንዳይተማመን አድርጎ ከፋፍሎ እየገዛ ያለ ስርዓት እንደሆነ እናውቃለን። ከዛም ባሻገር ደግሞ የስርዓቱ ዋና መሰረት የሆነው ከፋፍሎ ግዛ ነው። በህዝቡ ዘንድ ራሱ አለመተማመን እንዳይኖር አሁን እኮ ህዝቡ ያን ሁሉ አጥር ሁሉ ተሻግሮ ነው በጋራ እየታገለ ያሉ አንዱ አንዱን እየደገፈ ነው። የኦሮሞ ደም የኔም ደም ነው የሚለው እንደዚሁም ደግሞ ኦሮሞም ደግሞ የአማራው ደም የኔ ደም ነው እስከሚል ደረጃ ድረስ የደረሰው ይሄ እንቅስቃሴ እየጎመራ በመምጣቱ ነው። ስለዚህ አዲስ አበባ ውስጥ በትክክልም እንደተባለው እስካሁን ጠንከር ያለ የተቃውሞ እንቅስቃሴ እየተደረገ አይደለም። ግን ደግሞ አሁን ሰሞኑን የተከሰቱ ነገሮች አሉ። ከፍተኛ የሆነ ውጥረት ነው በአዲስ አበባ ውስጥ ያለው። ፍተሻ በከፍተኛ ደረጃ ነው ያለው። ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ ሁሉ ሶስት ጊዜ አራት ጊዜ ሁሉ ፍተሻ ተደረገብን የሚሉ ሰዎች በየፌስቡክ ላይ ሲጽፉ እያየን ነው። ይሄ እንግዲህ ምንድን ነው? ስርዓቱ መረጃ ይሰበስባል በየጊዜው። አሁን ደግሞ አዲስ አበባም ሊነሳብኝ ነው ብሎ በጭንቀት ላይ ነው ያለው ማለት ነው። ስለዚህ ይሄ በአዲስ አበባ ውስጥም የጊዜ ጉዳይ ነው እንጂ ብሶቱ ተመሳሳይ ነው። የአዲስ አበባ ህዝብ እንደውም ባይተዋር አዲስ አበባ ውስጥ እየኖረ ተወልዶ ያደገው በአካባቢው ምንም ግንኙነት የሌላቸው ሰዎች ተጭኖበት በራሱ ጉዳይ እንኳን መወሰን በማይችልበት ደረጃ ነው አሁን እስረኛ ተደርጎ ያለው አዲስ አበባ ሰው። ልክ በሀገሩ ላይ ተወልዶ ባደገበት ላይ እንደ ባይተዋር የሚቆጠርበት ከተማ ነው አዲስ አበባ ማለት። በዛ ላይ ደግሞ የመፈናቀሉ መጠነ ሰፊ የሆነ መፈናቀል በመቶ ሺዎች የሚቆጠሩ ዜጎቻችን ለባለሀብት ለሚሏቸው እና ለዘመኑ ሰዎች መሬት እየቀሙ እየሸነሸኑ ለመስጠት ሲሉ ብቻ እያፈናቀሉት ያለው ነው። ይህ ሁሉ ግፍና መከራ ህዝቡንም ስለሚመለከተው ጊዜውን ጠብቆ አዲስ አበባ ላይ መፈንዳቱ የማይቀር ነገር ነው። ግን በአጠቃላይ አሁን በተለይ በኦሮሚያ የሚደረገው እንቅስቃሴ ሁልጊዜም በአዲስ አበባ ላይ ደግሞ ተጽዕኖ ከፍተኛ ነው። ለምን? አዲስ አበባ በኦሮሚያ ዙሪያ ተከልላ ያለች ከተማ ስለሆነች በዛ ከተማ በዚህ በኦሮሚያ ክልል ውስጥ የሚደረገው እንቅስቃሴና መግቢያና መውጫ በሮች ሁሉ ሲዘጉ ከተማዋ ላይ የኢኮኖሚ እንቅስቃሴውንም የህዝቡንም ሳይኮሎጂ ስነ ልቦናውንም ሁሉንም በአጠቃላይ የተሳሰረ ስለሆነ በዛ ላይ ተጽዕኖ አለው እና አሁንም ቀደም ብሎም እንደጠቀስኩት ጊዜው ብዙ ሩቅ እንደማይሆን አንጠራጠር ለማለት ነው። አመሰግናለሁ። ወደ ሲሳይ ልምጣ። ምናልባት ኦፌኮ ባወጣው መግለጫ ህዝቡ ይህን የአስቸኳይ ጊዜ አዋጅ እንዳይቀበልና ተግባራዊ እንዳያደርግ የሚል መልእክት ተካቶበታል። ከዛ ውጭም ከ15 ቀን በፊት ፕሮፌሰር ብርሃኑ ነጋም እንዲሁ በሰጡት መግለጫ ላይ ህዝቡ ተግባራዊ ላለማድረግ ይህንን መግለጫ ወይም ይህንን አዋጅ
እንዲቃወም መልእክታቸውን አስተላልፈዋል። ከዛ ጋር ተያይዞ አሁን ለአበበ ማስቸው የነበረውን ጥያቄ ሲሳይም ላይ መጠየቅ ፈልጌ ነው። በተለይ የአዲስ አበባ ጥያቄ በተደጋጋሚ ይነሳል። አንዳንድ ወገኖች አዲስ አበባ የራሱ ጥያቄ አለው፣ ያልተመለሰ ጥያቄ አለው የአዲስ አበባ ህዝብ በጋራ ላለመውጣቱ፣ ለዚህ ምሳሌ ብለው የሚያነሱት ነገር አለ። ለምሳሌ አሁን ከዚህ ሳምንት በፊት ያሳለፍነውን የአድዋ በዓልና አከባበር ብናይ ህዝቡ በጋራ ወጥቶ ስርዓቱን እንደሚጠላና ታሪኩን እንደሚወድ ለመስዋዕትነት ዝግጁ መሆኑን ያመላክታል። ታላቁ ሩጫ ሲኖር ለስርዓቱ ያለውን ተቃውሞ ያሳያል። በጥምቀት ባህል ላይ እንደዚሁ ተቃውሞዎቹን ያሳያል። እነዚህ መገለጫዎች ናቸው፣ ስርዓቱን መቃወሙና መጥላቱ ማረጋገጫዎች ናቸው። ከዛ ውጭ ግን ያልተመለሰ ጥያቄ እንዳለው የሚያሳይ በጋራ አድማ ሲጠራ ምልክቶች አይታዩም። አንዳንዶቹ የሚያነሱት ነገር አለ። ለምሳሌ የስራ ማቆም አድማ ሲጠራ፣ የንግድ ቤቶች እንዲዘጉ ሲጠሩ መርካቶ ላይ ይዘጋ ይችላል። ግን አንዳንዶቻችን በድሮ አስተሳሰብ ውስጥ ነው ወይ ያለ ነው፣ መርካቶ የስርዓቱ ተጠቃሚዎች ተቆጣጥረውታል እና ሱቅ እንዲዘጉ መጠበቅ የለብንም። ቦታውን የያዙት እነማን ናቸው? ትክክለኛ አዲስ አበባ ነዋሪ በሚፈልገው መጠን አዲስ አበባ ውስጥ እየተንቀሳቀሰ ነው ወይ የሚል ጥያቄ ያነሳሉ። ከዚህ ጋር እያይዘ እንደ የኦፌኮን መግለጫና የአዲስ አበባን ጉዳይ በተመለከተ አጣምረህ የራስን አስተያየት እንድሰጥበት። ተወልደ፣ እንዳልከው የዚህ የአዲስ አበባ ጉዳይ ያው በተለያየ በተደጋጋሚ የሚነሳ ነገር ነው። ምናልባት ኢትዮጵያ ውስጥ ተቃውሞ ወደ 3 ዓመት በተለይ ኦሮሚያው እየተቀጣጠለ ከመጣ ወደ 3 ዓመት አካባቢ ተጠግቷል። ቀደም ሲል በነበሩት ዓመታት የአዲስ አበባ ለምን አልተነሳም ለሚለው ነገር ራሱ የተቃውሞ እንቅስቃሴው ራሱ በተወሰነ ደረጃ ስጋት ውስጥ አልከተተውም ማለት አይቻልም። የጠራ ነገር አልነበረም። አቶ ለማ ወደ ፖለቲካ አመራሩ ከመጡ በኋላ ኦሮሚያ ውስጥ ያለው ተቃውሞ ጋር ተያይዞ ያለው ነገር በኢትዮጵያ ጥላ ስር የኦሮሞ ሕዝብ ችግር ለመፍታት በአጠቃላይም የጋራ የመብት የነጻነት ትግል መሆኑ ከመታየቱ ጋር ተያይዞ አዲስ አበባ አካባቢ ያለውን ስጋት የቀረፈ መስሎ ይታየኛል። ስለዚህ አሁን በአዲስ አበባ በኩል በኦሮሚያ አካባቢ የሚካሄደው ትግል የኦሮሚያን ክልል ነጻ ለማውጣት ብቻ የኦሮሚያን ህዝብ ነጻ ለማውጣት ብቻ ሳይሆን አዲስ አበባውንም ሌላውንም የኢትዮጵያን ህዝብ ነጻ የማውጣት ኢትዮጵያን የሁላችንም እንድትሆን ለማድረግ የሚደረግ ትግል አካል እንደሆነ የጋራ ግንዛቤ እንዳለ እንረዳለን። ስልጣን ላይ ባሉት ወገኖች ደግሞ እንዲህ አይነት ነገር ከምንም በላይ የሀገሪቱ የፖለቲካ የኢኮኖሚ እምብርት ስለሆነ አዲስ አበባ ላይ የሚደረግ ነገር በህልውናቸው ላይ በጣም ወሳኝ ነገር ስለሆነ ሙሉ ኃይላቸውና ጉልበታቸውን እዛ ላይ እንደሚያጠፉም ደግሞ እሱንም ግምት ውስጥ ማስገባት ያስፈልጋል። በሌላ በኩል በተቻለ መጠን ህዝቡን ለመበተን ሙከራ አድርገዋል። ከመሀል ከተማ አንደኛ መሬቱን ለመሸጥ፣ በሌላም በኩል ደግሞ የህዝቡን ማህበራዊ ትስስር ለመበተን ከአዲስ አበባ ከደጃችሁ ሰፈር የሚነሳ ሰው ጠቅላላ ወስደ ወይ ጉራራ ወይ የሆነ ቦታ ስታስቀምጦ ተሰብስቦ አንድ ቦታ ላይ መሆን ይችላል። ግን ሰው የነበረው ማህበራዊ መሰረት መበተን እንዳለ ስላለበት እንዳይተዋወቀ ማድረግ አስፈላጊ ሆኖ ስላገኙት ስለ ዘላቂ ስልጣን ላይ ስለመቆየት ስለሚያስቡ አንዱን ጉራራ፣ አንዱን አቃቂ፣ አንዱን ሌላ ቦታ ህዝቡን ማህበራዊ ትስስሩን ሁሉ በመበተን እንዳይናበብ ለማድረግ ሁሉ እየሞከረ ነው የሚል ነገር እያደረጉ ነው። የአዲስ አበባ ህዝብ ከኖረበት ከተወለደበት ካደገበት ተነቅሎ ዳር መበተኑ ራሱ ለመነሳት በቂ ነው። ምክንያቱም በየትኛውም ሁኔታ ብናይ የነበረበት ቦታው በገበያ ዋጋ ቢታይ አንዷን ካሬ ሜትር ላይ የቤቱን ወይም የማድ ቤቱን አንድ አራተኛ እንኳን ቢሸጥ እዛ ቦታ ላይ ፎቅ ለማሰራት የሚያስችል የቀረውን ደግሞ በሽያጭ አውሎ የሚያስችል ሀብት መገንባት ሀብት ማግኘት ሁኔታ ውስጥ እንዳለ እንረዳለን። በጣም ውድ የሆነ ቦታ ነው። ውድ ከሆነ ቦታ ላይ እያፈናቀሉ ከተማ ዳር እየተጣለ ያለ ህዝብ ነው። ስለዚህ ለመነሳት በርካታ የተጠራቀሙ ችግሮች ሳይደመሩበት ይሄ በራሱ በቂ ነው። ግን በተለያየ መንገድ ሙሉ ለሙሉ ስርዓቱን ጉልበቱን እዛ ላይ እንትን ስለሚል በሌላም በኩል ጊዜና ሁኔታዎች በራሳቸው የሚወስኑት ነገር ይመስለኛል። ስለዚህ አዲስ አበባ ህዝብ ሲነሳ ደግሞ እኔ ለተቃውሞም ፍጻሜ እንደሚሆን ጭምር እሱንም ማመር ያስፈልጋል። ስለዚህ አልተነሳም ወይ ደግሞ አይመለከተውም ወይ ደግሞ ኢትዮጵያ ውስጥ ያለው ችግር አልቆረቆረም ብሎ ለማለት የሚያስችል ምን ምክንያት የለም። ቢያንስ በ97 ዓመተ ምህረት አደባባይ ወጥቶ የተጨፈጨፈ አዲስ አበባ ህዝብ ነው። ከዛ በኋላ ጥያቄው ተመልሶለታል ወይስ ችግሩ እየተባባሰ ነው የቀጠለው? ማናችንም በደማቁ ተጽፎ የምናነበው ችግሩ እየሰፋ በደሉ እየጠነከረ የሄደበት ሁኔታ ነው። ስለዚህ የአዲስ አበባ ህዝብ
መቼ እናሳል እንዴት እናሳል የሚለውን ነገር እንግዲህ እሱ ራሱ ለውይ ይችላል እንጂ መነሳቱ ጉዳይ ጥያቄ ውስጥ የሚገባ ነገር አይመስለኝም ምክንያቱም ለውጥ ይፈልጋልና። ከዛ ውጭ ኦፌኮ ያወጣው መግለጫ እንግዲህ ማንንም ሰው ሊያነሳው የሚችለውን ነገር ነው። ምክንያቱም የፓ በመጀመሪያ ደረጃ ኢትዮጵያ ውስጥ የመብት የነጻነት ጥያቄ ለአቀረቡ ሰዎች የጉልበት ምላሽ ሲሰጥ ቆየ። በጉልበት ምላሽ መፍትሄ አልተገኘም። ስለዚህ የወጣቶቹን የማህበረሰቡን ጥያቄ መለስ ነው። ለዛም አሁንም እንደገና ሁለተኛ ወይ ደግሞ ሶስተኛ ዙር የኃይል አማራጭ ይዘው ነው የመጡት። ያንንም የኃይል አማራጭ በመጀመሪያ ሚኒስትሮች ምክር ቤት የሚባል ጸደቀ ተባለ። እሱ ራሱ አሁን እያነጋገረ ነው። ሚኒስትሮቹ ነበሩ ወይ ስንብት እያደረጉ ያሉት አቶ ኃይለማርያም በዚህ ስብሰባ ላይ ተገኝተው አስቸኳይ ጊዜ አዋጁ እንዲታወጅ አድርገዋል ወይ? ይሄ ፍላጎታቸው ከሆነ ፓርላማ ላይ ድምፅ በሚፈልግበት ሰዓት አብዛኛው ሆዴር ሰዎች በከፊል ባዴን ሰዎች ድምፅ አይሰጡም ተብሎ ስለተፈራ የዛሬ ዓመት ከምናምን ወደ ፊንላንድ ለአምባሳደርነት የተላኩት እናቶ ሬድዋን ሁሴን ከአምባሳደርነት መጥተው ድምፅ እንዲሰጡ ሲደረግ እናቶ ዶክተር ሽፈራው ተክለማርያም ከደቡብ አፍሪካ መጥተው ከአምባሳደርነት ድምፅ እንዲሰጡ ሲደረግ አቶ ኃይለማርያም እዛው ቤተ መንግስት እያሉ የእሳቸው ድምፅ አያስፈልግም ነበር ወይ? የሚኒስትሮች ምክር ቤት አዋጅን ጸድቋል የሚለው ራሱ አንዱ አነጋጋሪ ነገር ነው። በሁለተኛ ደረጃ አሁን በፓርላማ የጸደቀው አዋጅ ላይ በማይካድበት ሁኔታ በአደባባይ የተነገረ 346 የሚባል ድምፅ መጣ። ከዛ በኋላ 30 ደቂቃ ያህል በምንድን ነው መርማሪ ቦርድ በሚባል ጉዳይ ላይ ተወያዩ። እስከዚህ ድረስ የቁጥር ስህተት ስለነበር እንደነበር የሚነገር ነገር የለም። መጨረሻ ላይ ፓርላማ አባላቱ ከሄዱና ማህበራዊ መድረክ ላይ ዜናው ከወጣ በኋላ የቁጥር ስህተት የሚል ነገር መጣ። አሁን እሱም ብዙ የማያዋጣ ነገር እየመሰለ ሲመጣ አይ ካሉት ሰዎች ሁለት ሶስተኛ የሚል ነገር እየመጣ ነው። ካሉት ሰዎች ሁለት ሶስተኛ የሚል ነገር የለም። በመጀመሪያ ደረጃ በነገራችን ላይ ይሄ የሚያንቆለጳጵሱት ህገ መንግስት በክፍተት የተሞላ ነው ባለሙያዎቹ እንደሚሉት። ሌላው ቀርቶ የሀገሪቱ መሪ ቢሞት ማን ይተኳል የሚለው እንኳን ግልጽ ነገር የለም። አቶ መለስ ሲሞቱ አቶ ኃይለማርያም ስልጣን የሚኖራቸው በአቶ መለስ መልካም ፈቃድ ላይ ነው። በፓርላማው የተሰጣቸው ስልጣን የለም። አቶ መለስ ወይንም ጠቅላይ ሚኒስትሩ በሌሉበት ጊዜ እሱን ተክቶ ይሰራል ነው የሚለው። እሳቸው ከሌሉስ? በሌሉበት ጊዜ ተክቶ ይሰራል ነው። ግን ሞተዋል። ያልተመለሰ ህገ መንግስት ነው። አሁን ሌላው የሚያነሱት ነገር በፓርላማው ታሪክ ውስጥ እንዲህ አይነቱ ዝግብ ተፈጥሮ አያውቅም ይላሉ። ህገ መንግስቱን የሚፈልጉት ሰዎች በደንብ ተዘጋጅቶበት በእርግጥ ባለሙያ የነበሩ ዛሬ ታሪካቸውን ጭምር ገድለው የሄዱ ሰዎች አሉ። መሞት ላይ ቀር በኢትዮጵያ ላይ እንዲህ አይነት ነውርም ወንጀልም የፈጸሙ ሰዎች አሉ። ህገ መንግስቱ በሚረቀቅበት በማርቀቂያት ትልቅ ሚና የተጫወቱ ሰዎች ዋናውን ሂደት ካሳዩ በኋላ ከዛ በኋላ የሚያስፈልገውን ነገር የህወሓት ሰዎች በራሳቸው መንገድ ቀይሰውታል። ስለዚህ ሌላው እንደ ዋና ስራው ወይ ደግሞ ጉዳዩ ማለት ለምሳሌ መጀመሪያ ላይ አፈ ጉባኤ የነበሩት እንትና ነበሩ፣ አቶ ዳዊት ዮሐንስ። ለነገሩ የህግ ባለሙያ ናቸው። ህገ መንግስቱን ዝም ብሎ መደበሪያ ወይ ደግሞ ዝም ብሎ ስርዓት ውስጥ ለማገልገል ብቻ እንደሚፈልጉት እንጂ ህገ መንግስቱን እንኳን እንደማያነቡት አንድ ሁልጊዜ በየአጋጣሚ የሚነሳ እንትን ነገር ማንሳት እንችላለን። አቶ ታምራት ላይኔ ከጠቅላይ ሚኒስትርነት ሲወርዱ አቶ መለስ በስኳር በምናምን የሚል ማአት ወንጀል ዘርዝረውባቸው ከጠቅላይ ሚኒስትርነቱ አውርጄዋለሁ ብለው ሲናገሩ አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ ተሽቀዳድመው አቶ ታምራት እንዲወርድ የምደግፉ ሰዎች የሚል ነገር ውስጥ ነው የገቡት። በህገ መንግስቱ መሰረት ሚኒስትሮችን ምክትል ጠቅላይ ሚኒስትሩን የማባረር ስልጣን የጠቅላይ ሚኒስትሩ ነው። አቶ ዳዊት ዮሐንስ የምክር ቤቱ አፈ ጉባኤ ህገ መንግስቱ ላይ ይሄ ምን እንደሚል እንኳን አያውቁም ነበር ማለት ነው። ስለዚህ አቶ መለስ እዛ ምክር ቤት ውስጥ ሁሉም እጃቸውን አጡ። አቶ መለስም እጃቸውን አውጥተው ነበር መጨረሻ ላይ ተመልሰው ለሌላ ጊዜ ያልሆነ ፕሬዚደንት እንዳይፈጥር የማባረር ስልጣን የኔ ነው የእናንተ ስልጣን የመሾም ነው ብለው እስከ መናገር የሄዱበትን ነገር እናደርጋለንና እንዲህ አይነት የተዘበራረቀ ነገር ወይ ደግሞ ራሱ የሚመሩበትን ህግ የማያውቁ ወይ ደግሞ ለማወቅም ፍላጎት የሌላቸው መድረኩን ለጥቅም ብቻ እንትን የሚሉ ሰዎች አገልጋዮችም ታዛቢዎችም የሆኑበት ሁኔታ በመፈጠሩ ብዙ መድረክረኮችን ስናይ የነበረበት ነው። አሁንም
ኦፌኮ በግልጽ እንዳስቀመጠው ምርጫው ላይ ድምጽ በመስጠቱ ሂደት 346 ሰዎች መስጠታቸው በይፋ ተገልጿል። ይሄ 2/3 ድምጽ አለመሆኑንም አቶ አባዱላ ገመዳም ነዋል። ነገር ግን በኔ ባደማመር ስተት ነው 395 ድምጽ ነው ብለዋል። እንዴት እንመናችሁ አቶ አባዱላ? ገና እኮ ስብሰባው ሲጀመር በኮንሰንሰስ እናሳልፍ የፓርላማ አባላቱ ሲቃወሙ ወደ ድምጽ ተከደ። ስለዚህ እንዴት ነው ሊታመኑት የሚችሉት እኚህ ሰው? ስለዚህ የቁጥር ስተት ከሆነ ቀደም ሲልም እንዳልኩት የተቃውሞውን ቁጥር ድምጽ ለምን እንደማይሳሳት የድጋፉ ብቻ ነው የሚሳሳት። እና በማናቸውም መንገድ ህጋዊ ሆኖ እንኳን ቢመጣ ተቀባይነት እንደሌለው በተለያየ መንገድ ተነስተዋል። አሁን ደግሞ ህግ ወጥ መሆኑ ቢያንስ በፓርላማ ሂደት ውስጥ የታየን አዋጅ በህዝብ ላይ ጭፍጨፋ እየተፈጸመበት ነው። ምራብ ሽዋሎ የተፈጸመውን ነገር ሰምተናል። አባትና ልጅ ላይ ነው የተጀመረው። በዚህ መልክ ሰዎች እያለቁ ነው። ይሄ ነገር ከማንም በላይ የሚያስከትለውን ጣጣ የሚከተለውን ቀውስ የዋስ ሰዎች መገንዘብ ባይችሉ እንኳን በዚያ ዙሪያ የሚያጅቡት ሰዎች የበለጠ ነገሩ ማን ላይ እንደሚጠመጠምም ቆም ብለው ያስቡት። ምክንያቱም ሰው በደሉ መገፋቱ መገደሉ መሰደዱ በበዛ ቁጥር ሪአክሽኑ በጣም አደገኛና ሁላችንም ማንጠብቀው ሊሆን እንደሚችልም እሱን በዚያ አጋጣሚ ማስተዋስ መቆም ያለበት ነገር ነው። ምናልባት የያስቸኳይ ጊዜ አዋጅ የሆነ ነገር መፍትሄ ካልተገኘለት እኔ በጣም አደገኛ ነገር ውስጥ መገባ ይመስለኛል። ምናላቸው ወደ አንተ ልምጣ። እንዲያው የአስቸኳይ ጊዜ አዋጁን በተመለከተ መረር ያለ መግለጫ ነው ያወጣው ኦፌኮ። ቅድም ያነሳውን የተቃውሞዎቹን ነገር አያይዘ አጠር ያለ ማጠቃለያ። ይሄ የኦፌኮ መግለጫ ትንሽ ጠንከር ያለ ነው የምልበት ሁለት ምክንያቶች አሉ። በመግለጫው ውስጥ የአስቸኳይ ጊዜ አዋጁን አንቀበለውም ይላል እንደ ፓርቲ። ያው ቅድም በተጠቀሱ ምክንያቶች ህገወጥ ስለሆነ ነው። አንቀበለውም ካለ ለዚህ አዋጅ አንገዛም ማለት ነው። ስለዚህ ይሄ አዋጅ ደግሞ በዚህ ረገድ ራሱ መግለጫ ማውጣት ወይም ደግሞ አስቸኳይ ጊዜ አዋጁን በራሱ መቃወም አስቸኳይ ጊዜ አዋጁን መጣስ ስለሆነ ምንድን ነው የሚያደርገው? በአዋጁ መሰረት ብለህ ስታስብ ፕሬዚደንቱ ወደ ምን እንደሚወስድ ወደፊት የምናየው ቢሆንም ጠንከር ያለ መግለጫ እንደወጡ ያሳያል። ይህን ያህል ድፍረት የተመላበት አሁንም እነ ዶክተር መረራ እስር ቤት እንኳን ቢያስገቧቸው ምንም ከምንም የማይቆጥሩትና ለትግል ራሳቸው ምን ያህል እንዳዘጋጁ የሚያሳይ ነው። በሁለተኛ ደረጃ ህዝቡ ትግሉን ይቀጥል ይላል። ህዝቡ አሁን ትግል ላይ ነው ያለው። አስቸኳይ ጊዜ አዋጁ ትግሉን ለማቆም ነው የወጣው። ስለዚህ በማንኛውም መንገድ የሚካሄደው ትግል መቀጠል አለበት ብሎ ለህዝቡ ትግሉን እንዲቀጥል ጥሪ ያስተላልፋል። ስለዚህ ይሄም የአስቸኳይ ጊዜ አዋጁን እዛ ጋር የተገለጸውን ነገር እንደ መጣስ የሚያስቆጥር ነገር ነው። ይሄ በራሱ ህዝቡ ትግሉን ይቀጥል ብሎ በአስቸኳይ ጊዜ አዋጅ ውስጥ ያለ ፓርቲ መግለጫ መስጠት በማንኛውም ጉዳይ ላይ ክልክል ነው በተባለበት ሁኔታ ይህን መግለጫ ማውጣቱ በራሱ ትልቅ እርምጃ እንደሆነ የሚያሳይ ነገር ስላለ የኦፌኮ መግለጫ በዚህ መልኩ የሚታይ ነው የሚሆነው። አዲስ አበባን በተመለከተ ግን ብዙ ሰው የሚያነሳ አዲስ አበባ ፈርቷል፣ አዲስ አበባ ወደኋላ ቀርቷል እንደዚህ የሚባል ነገር አለና እኔ እንደሚመስለኝ አዲስ አበባ ውስጥ በዝምታ የሚካሄድ አብዮት ወይም ደግሞ ውስጥ ውስጡን እየተካሄደ ያለ ተቃውሞ እየበሰለ ያለ ውስጥ ውስጡን እየፈላ ያለ ነገር ያለ ይመስለኛል። ምናልባት ይሄ ውስጥ ውስጡን የሚካሄድ አብዮትና እየፈላ ያለ አብዮት ሲገነፍል ምንድን ነው የመጨረሻው የሚሆነው ተብሎ ሊታሰብ ይችላል። የመጨረሻው ወይም የመጨረሻው ምዕራፍ የነጻነት ማብሰሪያው ትግል በአዲስ አበባ የሚጠናቀቅ ይመስለኛል። የመጨረሻ ደረጃ ላይ ስለሚሆን ነው። ምናልባት ከአዲስ አበባ ህዝብ ጋር በተያያዘ አጀንዳ ገና ስላላገኘ ነው ወይም ደግሞ ቀደም ሲል አንተ እንዳልከው የራሱ የሆነ ጥያቄ ስላለው ነው የሚባለው ነገር ያን ጥያቄውን የሚመልስለት አካል አይኖርም። ይሄ ስርዓት እስካልተወገደ ድረስ ማን ነው እንዲመልስለት የሚፈልገው? ጥያቄ አልተመለሰም፣ ጥያቄው አልተመለሰም የሚባለው ለጥያቄው እኮ መልስ የሚያገኘው ተቃውሞውን ሲያሰማና ይህን ስርዓት ሲያስወግድ ነው። ያለበለዚያ ጥያቄውን አሁን ያለው አገዛዝ ሊመልስለት አይችልም። ስለዚህ የሚጠይቀው ጥያቄም አስፈላጊ አይደለም ማለት ነው፣ መልሱ በስርዓቱን በማስወገድ ስለሆነ። ምናልባት የአጀንዳ ነገር ኢትዮጵያ የአጀንዳ አለ ወይ? ይሄ ስርዓት ሲወገድ
የሚቀጥለው ነገር ምንድነው የሚለው ነገር ስለሚያሳስበው እነዛን ነገሮች በማስተዋል ምን ሁኔታ ሊከሰት ይችላል የሚለው ነገር ሊያስፈራው ይችላል። እንደገና ደግሞ ይሄን ተቃውሞ ሳስነሳ የሚቀለበስ ነው የማይቀለበስ ነው የሚል ስሌትም ውስጥ የሚገባ ይመስለኛል። ምክንያቱም በ97 በዛ ደረጃ በነቂስ ወጥቶ በመርጫ ካርድ አገዛዙን ከጣለው በኋላ ተመልሶ ተነጥቋል። ሰዎች ተገለዋል። ያገዛዙ ታጣቂዎች በጭካኔ 198 እና ከዛ በላይ የሆኑ ሰዎች የታመነውን ነው ምነግር በመርማሪ ኮሚሽን 198 በጣም በርካታ በመቶዎች የሚቆጠሩ ሰዎች ተገለዋል። ስለዚህ መስዋዕትነት ሲከፍል የመጨረሻ ማጠናቀቂያውን የያዘ እና ይህን ስርዓት ከመጨረሻው ድረስ የሚወገድበትን ሁኔታ ስሌት እየሰራ ይመስለኛል። ስለዚህ ተተኪ ማን ነው የሚለው ነገር ያሳስበዋል። የማይቀለበስ አመፅ ማካሄድ ያስፈልጋል። አጀንዳው ምንድን ነው የሚለው ነገር ራሱ ግልጽ እንዲሆንለት ነገሮችን ሊያጠና ይችላል። ምክንያቱም አንዳንድ ጊዜ የተምታታ ነገር አለ። ግማሹ ወይ የኦሮሚያ ባንዲራ ይዞ ይመጣና ሌላ ነገር የትግሉ አቅጣጫ ወደ ሌላ መስመር እንደሄደ አድርጎ እንዲያስም ይፈልግ፣ ይህን አጋጣሚ ተጠቅሞ ሌላ ነገር ማድረግ ይፈልጋል። ይሄ አዲስ አበባ አጀንዳ አይደለም። የተለያየ የኢትዮጵያ ብሔር ብሔረሰቦች በአንድ ላይ የሚኖርበት አንድ ህዝቡ ነው። ኢትዮጵያን ወክሎ የሚኖር ህዝብ ስለሆነ ይህን አጀንዳ ሊወስደው አይችልም። ስለዚህ እንደዚህ አይነት ሁኔታዎች ለመዘግየቱ ምክንያት ሆኖ ይሆናል እንጂ የአዲስ አበባ ህዝብ ግብር ባለመክፈል፣ የአዲስ አበባ ህዝብ ስልታዊ በሆነ መንገድ ቢሮክራሲ ውስጥ ይህን ስርዓት እየታገለና በርካታ መስዋዕትነት እየተከፈለ ማይታይ የሆነ ችግርና በደልም እየደረሰበት ያን ተቋቁሞ ለስርዓቱ አልገዛም ብሎ ያለ ህዝብ ስለሆነም በዛ በኩል ክሬዲት ሊሰጠው ይገባል። ግን በቂ አይደለም። እስከ መጨረሻው ድረስ ሄዶ ይህ ስርዓት እስኪወገድ ድረስ በሌላው አገር የሚካሄደው በሌላው ክፍለ ሀገር በሌላው አካባቢ የሚካሄደውን መስዋዕትነት እንዳይረዝም ነገሮችን ለማሳጠር ትግሉን ተቀላቅሎ የመጨረሻው የዚህ አገዛዝ ግብዓተ መሬት እንዲገባ የራሱን ጉልህ አስተዋጽኦ ማድረግ አለበት የሚለው የብዙዎች ጥያቄ ነው፣ የሁሉም ህዝብ ጥያቄ ነው። ይህን ነው የምለው። በአዲስ አበባ ዙሪያ የኢትዮጵያዊነት ጥያቄ በተለያዩ ወገኖች ይነሳል። አንተም እንዳልከው ምናልባት የሁላችንም መገለጫ አዲስ አበባ ነው። አዲስ አበባ ሲጀመር ዘር የሌላት ከተማ ናት፣ ኢትዮጵያዊ ከተማ ናት፣ ከዛም አልፎ የአፍሪካ መዲና ናት። ለውጦች ደግሞ በብዛት መደምደሚያቸው የሚሆነው እዛው ነው፣ አዲስ አበባ ነው። ለምሳሌ ቀደም ያሉትን የሀገራችን ታሪኮች፣ የአብዮት እንቅስቃሴዎች ብናይ ከተለያዩ ከተሞች ተጀምሮ ሲደመደም አዲስ አበባ ላይ ነው የተደመደመው። የነገሌ የወታደሮች ተቃውሞ፣ የነባሌ የነጎጃም ገበሬዎች ተቃውሞ ተጠናክሮ አዲስ አበባ ሲደርስ ንጉሠ ነገሥቱን ከስልጣን እንዲወገዱ አድርጓል። ስለዚህ አሁንም መደምደሚያ እንቅስቃሴው የአዲስ አበባ ከተማ እንደሚሆን ብዙዎች ይገምታሉ። ለዚህ ደግሞ ሩቅ ማሳያ አንሄድም። የ97ቱን የሚያዝያ 30 ማስታወስ ይቻላል፣ ሱናሚውን። ከዚህ አንጻር የአዲስ አበባ ያልተመለሰ ጥያቄ ብለን የምናነሳው በኢትዮጵያዊነት ዙሪያ ያለውን ነው። እንደ አንድ ነጥብ ይነሳል። አጫጭር ነገር በሉበትና አበበና ሲሳይ ወደ ቀጣዩ ርዕስ እንሄዳለን። እንደው የከተማ ነገር ሲነሳ የዚህ የእንትና አብዮት የኦሬንጅና የሮዝ አብዮት ቲቢሊሲ እና ኬቭ ላይ ነው የተጠናቀቀው። የሙሐመድ ቡአዚዝ አብዮት ቱኒዚያ መዲና ቱኒዝ ላይ ነው ያበቃው እና ሁልጊዜ በየትኛው እንቅስቃሴ በተካሄደ ቁጥር የትም ቦታ ሊጀምር ይችላል። በዋናነት ሴንተሩ ላይ ብዙ ነገሮች እንደሚለወጡ እሱን ዝም ብዬ አጽንኦት ለመስጠት ነው። ትክክል ነው። እንግዲህ በየትኛውም አብዮት ውስጥ ለውጥ ሲመጣ ዋናው የለውጡ ማዕከል የሚሆነው የመንግስት መቀመጫ የሆነው ከተማ ነው። በኢትዮጵያ ውስጥ እንግዲህ ዋናው የመንግስት መቀመጫ የሆነ የኢኮኖሚክ ሴንተር የሆነው አዲስ አበባ ነው። ቅድም እንዳልከው በእርግጥ አዲስ አበባ ላይ ሊመለስ የሚገባውም አንድ መሰረታዊ ጥያቄ ያልከው ይሄ የዜግነት ጎልቶ የሚታይበት ኢትዮጵያዊነትም ደምቆ ከሚታይባቸው ከተማዎች አንዱ አዲስ አበባ ዋናው ነው ማለት ይቻላል። ምክንያቱም አዲስ አበባ የሁሉም ብሔር ብሔረሰቦች ከተማ ነው ማለት ይቻላል። ብዙ ከየትኛውም አካባቢ የመጡ ኢትዮጵያኖች አዲስ አበባ ላይ ይኖራሉ። አዲስ አበባ ላይ የተለያየ የቢዝነስም የተለያየ እንቅስቃሴ ያደርጋሉ። እንዲሁም ደግሞ አዲስ አበባ የዓለም አቀፍ ከተማም ጭምር ነው። ዞሮ ዞሮ ይህ ህዝብ ሁላችን የምንስማማበት አንድ ሀቅ ምንድን ነው? የገፈቱ ቀማሽ ነው። የአዲስ አበባ ህዝብ የተለየ ህዝብ አይደለም። በኢኮኖሚ የተበደለ ህዝብ ነው። እንደዚሁ ብዙ የተገፋ ጥቂቶች እየበለጸጉ ታያቸዋለህ። ህንፃ ሲገነቡ የተንላቀቀ ቤት ውስጥ ሲኖሩ፣ አብዛኛው ግን የአዲስ አበባ ነዋሪ ደግሞ ምስኪን ነው።
በቀን 3 ቴብል ቶ ማድር እንደሆነ የሚታወቅ ነገር ነው። ከዛም ባሻገር ደግሞ ስርዓቱ በከፍተኛ ደረጃ ተጽዕኖ የሚያደርግበት ህዝብ ነው። ብዙ አይነት በደል አለ ከመፈናቀሉ ጀምሮ ማለት ነው። መፈናቀሉ አሁን ትልቅ ጉዳይ ነው። ይሄ መፈናቀልም ነው ቅድም ሲሳይ እንዳነሳው ራሱ ይሄ የህብረተሰቡን ትስስርም እንዲበተን ያደረገ እርምጃ ጭምር ነው የተወሰደበት። አሁንም ስርዓቱ ጠፍንጎ የያዘው አንዱ ከተማ ቢኖር አዲስ አበባ ነው። ይሄ ግን የዜግነቱ ጉዳይ ኢትዮጵያዊነትን አጉልቶ የሚያሳይ እንቅስቃሴ ቢኖር በቅጽበትም ሊነሳ የሚችለው በዋናነት አዲስ አበባ እንደሚሆን ምንም አጠያቂ ነገር አይደለም። ቅድም ሁላችንም ጠቅሰነዋል። አንድ አሁን በኢትዮጵያ ውስጥ የሚደረገው ለውጥ ያለበት ድክመት ልለው እንኳን አልችልም። ምክንያቱም ይሄ ተፈጥሯዊ ነው። ተፈጥሯዊ ሂደቱ ሆኖ በኢትዮጵያ ውስጥ የተፈጠረው ስርዓት በዘር ላይ የተመሰረተ ስርዓት ስለሆነ ዛሬ ህዝባችን በከፍተኛ ደረጃ እንዳይተማመን ተደርጓል በዘር ምክንያት። በፊት የነበሩትን እንቅስቃሴዎች ብታይ የጠቀስካቸውን ለምሳሌ የ66ቱን አብዮት ብናይ ተማሪ ጀመረው፣ ምሁሩ፣ ላባደሩም፣ ገበሬውም ሁሉም ተደባለቀው። የነበረው ጥያቄ የኢኮኖሚና የፖለቲካ ጥያቄ ብቻ ነው። የዘር ጥያቄ ምናምን የሚባል ነገር በፍጹም አልነበረም። አሁን ግን ከዘር ጋር የተሳሰሩ ብዙ አይነት ጥያቄዎችም የተደበላለቁ ነገሮች ስላሉ ይሄን ደግሞ እነሱ ሆን ብለው ነው የፈጠሩት። ለምን አናሳ የሆነ የአናሳ መንግስት ስለሆነ ያቋቋሙት ወይም በእንግሊዝኛው ማይኖሪቲ ሬጅም የሚባለው ስለሆነ እንደ ሳውዝ አፍሪካ አይነት እንደ ደቡብ አፍሪካ አይነት ስርዓት የጥቂቶች ብዙሃን ለመጨቆን የሚጠቀሙበት መሳሪያ ብዙ ጊዜ መከፋፈል ነው። አብዛኛው የኢትዮጵያ እንግዲህ 95% የሚሆነው የአንድ ብሔረሰብ አባል አይደለም። እዚህ ገዥነን ብሎ የሚያስበው ራሱን የትግራይ ነፃ አውጪ ግንባር ብሎ ራሱን የሰየመው ቡድን በዘርም በምንም ትስስር የለውም ከዚህ ጋር። ይሄን እውነታ ስለሚያውቁ እነሱ በከፍተኛ ደረጃ ይሄን ህዝብ ከፋፍለውታል። ግን አሁንም ዞሮ መሰረታዊ የሆኑ ጥያቄዎች ተመሳሳይ ናቸው። አሁንም የነፃነት ጥያቄ ነው፣ የኢትዮጵያዊነት ጥያቄ ነው። በሀገራችን ላይ እዛ ሀገር ውስጥ ብቻ ያለውም ሳይሆን ውጭ ያለውም የሀገሩ ባለቤት መሆን የሚፈልግበት እንቅስቃሴ ነው እየተደረገ ያለው። በመሰረቱ ያ እያደገ መጥቶ አዲስ አበባንም ማካለሉ የማይቀር ነገር ነው። ቅድም እንዳላችሁት ነው የምስማማበት ነገር ምንድነው፣ አዲስ አበባ ላይ ይሄ እንቅስቃሴ ሲፈነዳ የዛን ጊዜ አብሮ አብዮትም ሊከሰት የሚችልበት ሁኔታ ነው ያለው። ለምን ሌላው የኢትዮጵያ ክፍል ሁሉ ከፍተኛ እንቅስቃሴ እያደረገን ያለው፣ ይሄ ደግሞ እንግዲህ ማሳረጊያው አዲስ አበባ ላይ ሊሆን እንደሚችል ነው የምገምተው። ተመልካቾቻችን እየተከታተላችሁ ያላችሁ ዕለታዊ የተሰኘው ዝግጅታችን ነው። ከአፍታ ቆይታ በኋላ እንደገና እንመለሳለን። ኢሳት ለኔና ለመላው ነጻነት ናፋቂ ኢትዮጵያዊ የመታገያ መሳሪያችን ነው፣ ሚዲያችን ነው። የተደበቀውን ታሪካችንን በአምባገነኖች የታፈነውን ታሪካችንን በነጻነት የምንገልጽበት ከህዝባችን ጋር የምንገናኝበት ከህዝባችን ጋር የምንደማመጥበት ሚዲያችን ነው። ኢሳትን መደገፍ ማለት ወደ ነጻነት የሚወስደንን ጊዜ ማሳጠር ማለት ነው። እኔ አባል ሆኛለሁ። በየወሩ ሰብስክራይብ አድርጌ ኢሳትን እደግፋለሁ። እያንዳንዱ ኢትዮጵያዊ ይህንን ማድረግ አለበት ብዬ ጥሪ አቀርባለሁ። ሁላችሁም ሰብስክራይብ አድርጉ፣ ኢሳትን እርዱ፣ በቋሚነት ተመዝገቡ፣ ኢሳትን እንርዳ። አመሰግናለሁ። አድማጭ ተመልካቾቻችን ተመልሰናል። ወደ ሁለተኛው ርዕሰ ጉዳዮቻችን ስናመራ የኦሮሞ አባገዳዎች ምክር ቤት ሰብሳቢ የአባገዳ በየነ ሰንበቶ የአዲስ አበባው ሲኖዶስ መግለጫ ወይም ጥሪና የእሳቸውን የተያያዘው ጉዳይ ነው። ሲሳይ ነው በዚህ ዙሪያ የተዘጋጀው። እስቲ አመሰግናለሁ ተወልደ። እንግዲህ የኦሮሞ የአባገዳዎች ምክር ቤት ሰብሳቢ አባገዳ በየነ ሰንበቶ የሰጡት መግለጫ ነው። እንግዲህ አገር ቤት የሚታተም ጋዜጣ ላይ ወጥቷል። እዛ ላይ የሚያነሱት ነገር ምንድን ነው? በተለይ ከዚህ ከሰላም ምንድን ነው ከአስቸኳይ ጊዜ አዋጅ ጋር ተያይዞ ያለው ነገር ነው እንትን ያላቸው። አስቸኳይ ጊዜ አዋጁ አንስተው ነው የሚጠቅሱ፣ እሱን እንደማያስደስታቸው ገልጸዋል። በሀገሪቱ ሰላም በተለይም ባለፈው በኢሬቻ በዓል ወቅት ሰላም የተከበረው ሰላም የተጠበቀው በአስቸኳይ ጊዜ አዋጅ ሳይሆን አባገዳዎቹ ስራ በሰርቦት ስራ ነው። የኢትዮጵያ ሕዝብ የሃይማኖት አባቶችን የሀገር ሽማግሌዎችና አባገዳዎችን ያከብራል፣ እኛን የበለጠ ያደምጠናል። በአስቸኳይ ጊዜ አዋጅ ወይ ደግሞ በኮማንድ ፖስት
ህዝቡን ለመቆጣጠር ከመሞከር ይልቅ ለነዚህ ወገኖች የበለጠ ድል መሰጠት አለበት የሚል ነገር አንስተዋል። በእውነት የኢትዮጵያ ህዝብ የዋህ ነው፣ በቀላሉ ይመለሳል፣ ኮማንድ ፖስት አያስፈልገውም የሚል ከመናገራቸውም በላይ በጦር ኃይል ኮሎኔል መንግስቱም አልቻሉም፣ በጦር ኃይል ህዝብ ማስተዳደር አይቻልም የሚለውን ነገር አባገዳዎች ምክር ቤት ሰብሳቢው አባገዳ በየነ ሰንበቱ አንስተዋል። እንግዲህ ያስቸኳይ ጊዜዎች ጋር ተያይዞ የሃይማኖት አባቶችም የአባገዳዎችም እንደገና የውጭ መንግስታትም ጉዳይ ይመለከተናል፣ ያሳስበናል የሚሉ ኢትዮጵያውያንም ድምጻቸውን እያሰሙ ነው። በውጭ የሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በተመሳሳይ መግለጫ ወጥቶ ጉዳይ ያሳስበናል ከማለት ባሻገር ለኢትዮጵያ ችግር ዘላቂው መፍትሄ የአዲስ የሽግግር መንግስት እስከ ማቋቋም መኬድ እንደሌለበት ያነሳበት ሁኔታ አለ። ኢትዮጵያ መካነ ኢየሱስ ቤተክርስቲያንም በተመሳሳይ ጠንካራ መግለጫ ወጥታ ችግሩን በዚህ በአስቸኳይ ጊዜ አዋጅ መፍታት አይቻልም የሚል ነገር አንስታለች። አሁን አዲስ አበባ የሚገኘው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በአቡነ ማትያስ የሚመራው ነው። እሱ እንግዲህ ሲኖዶሱ ትላንት ባወጣው መግለጫ የአብይ ጾም ወቅት ምክንያት በማድረግ በአብይ ጾም ወቅት ምእመኑ በጾምና በምህላ ሀገሩን እንዲያስብ የሚል ጥሪ አድርገዋል። እንግዲህ በአባገዳዎቹና በሃይማኖት አባቶች በኩል የወጣው መልእክት ይሄ ነው። እስኪ ምን አላቸው? ወደ አንተ ልምጣ። ምናልባት ያነሷቸው ነጥቦች አሉ፣ በተለይ የኢትዮጵያ ሕዝብ ጨዋ፣ ደግ፣ ቅን አሳቢ እንዲያውም ከእምነቱ ጋር ነዋሪ ነው የሚለውን ነገር በዋነኛነት አንስተዋል። ለዚህ ደግሞ እንደማኝ የምንወስደው ነገር ሩቅ አይደለም። የዛሬ 27 ዓመት የስርዓት ለውጥ ሲደረግ የኢትዮጵያ ሕዝብ ሳምንት ሙሉ ያለ መንግስት ነው የተዳደረው። በዛን ወቅት ግን ሁሉም በየእምነቱ ቦታ ተገኝቶ በመጸለይ ነው ያንን አስቸጋሪ ጊዜ ያለፈው። ከዛ ጎን ለጎንም እንዲያውም ኢትዮጵያ በዛን ወቅትም ኢትዮጵያዊ የሆነ የራሷ ሰራዊት ስለነበራት ከየግንባሩ የተመለሰው ሰራዊት በጨዋነት በአስተዋይነት፣ ምክንያቱም አንድ ሰራዊት የህብረተሰቡ መገለጫ ነው። ከዛ አንጻር ሙሉ መሳሪያውን ታጥቆ ገንዘብና የሲቪል ልብስ እየለመነ ነው ወደ የትውልድ ቦታው የሄደው። የታጠቀው ግን ሙሉ ትጥቅ ነው። በትጥቁ አስገድዶ ህብረተሰቡ ላይ የፈለገውን ነገር የማግኘት እድሉ ነበረው። ግን የኢትዮጵያ ህዝብ መገለጫ ነው ሰራዊቱ። ያ አይነት ጨዋነት በዚህ 27 ዓመት ውስጥ በተሰራው የዘረኝነት የእምነት የተለያዩ ችግሮች አልተሸረሸረም ወይ? እውነት ያ ማንነት አብሮ አለ ወይ ከሰው ጋር? ነገ ለውጥ ቢመጣ ያ አይነት ማንነት እውነት እንዳላለው የሚል እንደምታ ያለው ይመስላል የእሳቸው ጥያቄ። ከዚህ ጋር ያይዘ ምን አስተያየት አለ? እኔን በተለየ መንገድ ነው ማየው። ማለት እነሱ የገለጹበት መንገድ ምናልባት አስቸኳይ ጊዜ አዋጁ የተደነገገበት ምክንያት አፈና ቢሆንም አገዛዙ ሰላምን ለማምጣት ወይም ደግሞ እልቂት እንዳይኖር፣ ግጭት እንዳይኖር የሚል ሰበብ ስላለው ሰላምን በማምጣት ረገድ የህዝቡ ተሳትፎ በራሱ ባህሉም ሃይማኖቱም ሽብርን ግጭትን የሚፈጥር ማህበረሰብ አይደለም ከሚል አኳያ ከሆነ በዛ መንገድ የገለጹበት መንገድ ከሆነ ሰየው ነው። ነገር ግን ጨዋ ነው ወይም ደግሞ ከአስቸኳይ ጊዜ አዋጅ ይልቅ ራሱ በሃይማኖቱ በባህሉ ምክንያት ምንም አይልም የሚል ከሆነ ግን ለአገዛዙም ይመቻል የሚል ትርጉም እንዳይሰጥ ንበዛ እንዳይተረጉም እኔ ያሰጋኛል። ማለት አሁን የጠቀስከው ለምሳሌ ወታደሩ ያን ያህል ነገር ሲመጣበት ለልመና ሲዳረግ አንገቱን ደፍቶ ገባ ነው፣ ወደ ምንም ሳያደርግ ቀረ ነው። ነገር ግን የመጣውንና በራሱ ላይ የመጣውን አገር ሊያፈርስ የመጣውን ስርዓት እስከ መጨረሻው ድረስ ተዋድቆ መከላከል ነበረበት። አንገቱ መድፋት አልነበረበትም፣ ለልመና መዳረግ አልነበረበትም። በተለይ የእኛ ባህል የውጭ ወራሪ ሲመጣ አውሬ እንሆናለን እስከ መጨረሻው ድረስ። ምንም አይነት ወረራ ቢመጣ አንድም ሰው ትዕግስት የለውም፣ ሁሉን ነገር ይመክታል። ኢትዮጵያንም አላስደፈርም የኢትዮጵያ ህዝብ። በራሳችን ታሪክ ውስጥ ግን የሚደርሱ በደሎችን አሜን ብሎ የመቀበል በባህል በሃይማኖት ስም እንደዚህ አይነት የመደንዘዝ ነገር ግን መኖር አለበት ብዬ አላስብም። ምክንያቱም ይህ አገዛዝ ብዙ ጊዜ በጣም ሲቸገር አይታችሁ እንደሆነ በፖሊስም በጥይትም በማንኛውም ወታደራዊ ኃይል ማፈን ሲያቅተው የአገር ሽማግሌዎችንና የሃይማኖት አባቶችን ነው የሚልከው። ምንድነው የህዝቡን መሰረታዊ ጥያቄና ህዝቡ ለነጻነት የሚያደርገውን ተጋድሎ እየሞተ ባለበት ሁኔታ ዝም ብለህ ተገደል
ሙት አይነት ሚል ትርጉም እንዳይሰጥ የሚያሳስብ ነገር ነውና እኔ በሰላም ከመፍጠር አቋያ ከሆነ እንዳልከው መንግስት ሳይኖር ወያኔ ሲገባ ወይም የህዋት አገዛዝ ኢትዮጵያን ሲቆጣጠር ደርግ በወደቀበት ጊዜ ምንም መንግስት ባልነበረበት ሁኔታ እርስ በርስ ሳይጋጭ ምንም አይነት ጥፋት ሳይጠፋ ምንም አይነት ከፍተኛ ዝርፊያ ሳይፈጸም ራሱን አስተዳድሮ የኖረ ህዝብ ነው። ድንቅ ህዝብ ነው። በአለም ደረጃም ትልቅ ህዝብ የሚያሰኘው ነው። ነገር ግን አሁንም ይሄ አገዛዝ ስልጣኑን ያራዝም እንደፈለገ ጊዜ እንስጠው ነገሮች በጸሎት ይስተካከላሉ እንደዚህ እየተባለ ደግሞ የሃይማኖት አባቶችን እየተጠቀሙ የሚደረግ አይነት ነገር ከሆነ ግን የህዝቡ ጥያቄ መመለስ አለበት። ህዝቡ ትግሉን መቀጠል አለበት። በርካታ ህዝብ መስዋዕትነት ከፍሎበታል። እስከመጨረሻው ድረስ ለነጻነት የሚደረገው ትግል መቀጠል አለበት የሚል ሐሳብ ነው ያለኝ። ስለዚህ የቤተክርስቲያኗ መግለጫ ከሰላም አቋያ ከሆነ ሰየው ነው። ነገር ግን ዝም ብላችሁ ተቀበሉ የሚል እንዳይሆን በተለይ በአባ ገዳዎቹ በኩል የተገለጸው ነገር ትርጉሙ በጣም ግልጽ መሆን አለበት የሚል ሐሳብ አለኝ። እንግዲህ በአብዛኛው ሐሳብ መንስማማ ይመስለኛል። ለኔም እዚህ ላይ አሁን ቀደም ሲል ያነሳው ነገር አለ። ኢትዮጵያ ሰራዊት የሽንፈቱ ምክንያቶች በተለያየ መልኩ ይገለጻሉ። ለነሱ ምክንያቶች አሉ። ግን ደግሞ ሰራዊቱ በብቃቱና በአቅሙ እንዳልተሸነፈም የሚያምኑ ወገኖች አሉ። ለዚህ እንደማረጋገጫ የሚወሰደው የኢትዮ ኤርትራ ጦርነት ጊዜ አሸንፊያለሁ ብሎ የገባው ስርዓት ልመና ነው የሄደው ወደዛ ሰራዊት። ምክንያቱም በሰው ልጅ የግል አስተሳሰብ ብትሄድም ከአንተ የሚሻልን ነው እርዳታ የምትጠይቀው። እኔ አሸንፊዋለሁ ከእኔ በታች ነው ያልከውን ሰው ለእርዳታ አትፈልገው። ግን ወታደራዊ አቅሙና ችሎታው የተመሰከረ ስለነበር በውጊያ ለመሸነፉ የተለያዩ ምክንያቶች ይቀርቡ ስለነበር ከዛ አንጻር ነው እንደ ሃይማኖት ህብረተሰብን እንደ መምራት የሚነሳው ነገር ትክክል ነው። ምክንያቱም የስርዓቱ ተለዋዋጭ ባህሪ ከዚህ በፊት ያሳየን ነገሮች አሉ። ከዚህ በፊት አንስተነዋል። ጸለምት ወልቃይት አካባቢ አሁን በቅርብ ጊዜ ህዝባዊ አመፁ ሲጀመር ወታደራዊ ኃይል ሲጠቀም የአካባቢው ሰው የታወቁ ሽማግሌዎች ጽላት ይዘወተው እንዲለምኑለት ነው ያደረገው። ስርዓቱ ታቦት ይዞ አስወጥቶ እንታረቅ አይነት ስሜት ልክ ፋታ ሲያገኝ ደግሞ ወልዲያ ላይ ታቦት ፊት ነው መግደል የጀመረው። ይሄ ባህሪ እንዳይከሰት ያልከው ነጥብ መሰመር እንዳለበት እኔም አምናለሁ። በወታደሩ ብቃት ላይ እኔም አልጠራጠርም። እዚህ ለአንድ ነገር ማለት የምፈልገው ነገር ምንድን ነው? ምናላቸው ካለው ጋር አብዛኛው እስማማለሁ። ግን አሁን እኔ የተረዳሁት የአባገዳ በየነ ሰበቱን ንግግር ኢትዮጵያዊነት ጨዋነትም ነው፣ እሴት ያለው ህዝብ ነው፣ በሰራዊት አይደለም የተዳደረው። ይሄ እውነታ ነው። አሁን ስንት ሰራዊት ነው ኢትዮጵያ ህዝብ 100 ሚሊዮን ህዝብ እያስተዳደረ ያለው? አብዛኛው እኮ ሰራዊትም አይቶም አያውቅም። ከሰራዊትም ጋር ከፖሊስም ጋር ሩቅ የሆነ ህዝብ ነው። ግን ህዝቡ እሴት አለው። እርስ በርሱ ይከባበራል። አንዱ በአንዱ ላይ አይጨክንም፣ አይነሳም እንጂ ለጠላቱ እጅ ሰጪ አይደለም። የኢትዮጵያን ታሪክ ማየት ይቻላል። ታሪካችን በአጠቃላይ ጠላትን ማሸነፍ፣ በልህ ማሸነፍ፣ በጠላት ላይ አብሮ መነሳት ኢትዮጵያዊ ደግሞ ትልቅ የሚያኮራ ታሪካዊ እሴታችን ነው። ስለዚህ ሁለቱ ጎን ለጎን ሊታዩ የሚገቡ ነገሮች ናቸው። አሁን ያለው ስርዓት በእርግጥም ይሄ ጸረ ህዝብ የሆነ ጸረ ሀገር የሆነ ጸረ ሰላም የሆነ እንደሆነ ሁሉም ኢትዮጵያዊ በአሁኑ ጊዜ አንደርስታንድ አድርጎታል። ኢትዮጵያዊነት ራሱ ሊገል የተነሳ እኮ ስርዓት ነው ይሄ ስርዓት። ይሄን ህፃናት ሁሉ ገብቷቸው ነው። ዛሬ ህፃናት ጭምር ናቸው የሚገደሉት አደባባይ ሲወጡ ወያኔ ይውደም ሲሉ የሚገደሉት የ11 የ12 ዓመት ህፃናት ጭምር ናቸው። ይሄ እንግዲህ ህብረተሰቡ የዚህን ስርዓት አውሬነት ምን ያህል እንደተረዳው ነው ግልጽ የሚያደርገው ነገር። ስለዚህ አሁንም ቢሆን እኔ እንደሚገባኝ በእርግጥም እርስ በርስ ቢከባበርም እርስ በርስ ተስማምቶ ቢኖርም ለጠላቱ ግን አሁንም የሚተኛ ህዝብ አይደለም። አለመተኛቱንም ደግሞ በተደጋጋሚ አሳይቷል። አሁንም ደግሞ በዚህ ስርዓት ላይ ከዳር እስከ ዳር ተነስቶ የኢትዮጵያ ህዝብ ነፃነቱን ሊቀዳጅ እንደሚችል ምንም አጠያቂ ነገር አይደለም። ለምን? ይሄ የኢትዮጵያዊነት የኢትዮጵያ የህዝብ ጠላት የሆነ ስርዓት ነው። በምንም አይነት ሁኔታ ይሄ አገር ወክሎ የሚያውቅ መንግስት ብለን ልንጠራው የምንችል አይደለም። እውነት ለመናገር አሁንም እነሱ ወደ አስቸኳይ ጊዜ አዋጅ የተመለሱት በወታደራዊ ኃይል ለማንበርከክ፣ ህዝቡን ለማንበርከክ ነው እንጂ ለህዝቡ ሰላም ለማስፈን አይደለም። እንደውም የህዝቡን ሰላም ለመንሳት ነው። እየገደሉት እኮ ያሉት እነሱ ናቸው። ምንም ባዶ እጃቸውን አደባባይ የወጡ ህፃናትን በጥይት እየጨፈጨፉ ያሉት አረመናዊ በሆነ ሁኔታ አባትና ልጅ ቤተሰብ እየገቡ ቤታቸው ውስጥ
በሰላም የሚኖሩ ዜጎቻችንን እኮ የሚገሉት እነዚህ ዛሬ በሰላም ሰም ህዝብ እየጨፈጨፉ ያሉ አረመኔ የሆነው የወያኔ ቅልብ ነው። ስለዚህ ያባገደውን ሐሳብ በዚህ መንገድ እንሰደው አበበ ግን አሁን ለምሳሌ ቀደም ሲሳይነሳው የፓትሪያርኩ ለወደሱን ለወጣን አው ለመጣን እንዴት ነው እርግጥ በመጨረሻ እነዚህ ለይቼ ለማየት ነው አይፈልኩት እነዚህ ለይቼ አንደኛ እኔ ያባገዳውን ቀደም ብዬም እንዳልኩት ከህዝብ ወገንተኛ የሆኑ መሆናቸው በተደጋጋሚ ያረጋግጡ ናቸው። እነዚህ አሁን በሚደረገው እንቅስቃሴም ጉልህ ሚና ያላቸው ናቸው። የኢትዮጵያ ኦርቶዶክስ አሁን ያሉት ጳጳስም አቡነ ማቴዎስ ፓትርያርኩ ጨምሮ የህዝብ ወገንተኝነት ያላቸው አይደሉም። ቀደም ያሉትም ጳጳስ እንዲሁ ናቸው። አቡነ ጳውሎስም በታወቀ ሁኔታ ለስርዓቱ ወጋኝ የሆኑ ናቸው። አሁንም ደግሞ ይሄ የሃይማኖት ነጻነትም ስለሌለ ቤተክርስቲያኑን እኮ ህዝቡን መቆጣጠሪያ መሳሪያ ነው ያደረጉት። ስለዚህ ቅድም ካልከው ካንተ ጋር የምስማማው በዚህኛው ይሄ ህዝቡን በሃይማኖት መደለል መያዝ አሁን ለምሳሌ ምህላን ንግባ ተብሏል። እየመረጡ ነው ይሁን ምህላን ንግባ ያሉት። ቅድም የጠቀስከው ለምሳሌ አለ በኢትዮጵያ ውስጥ ታይቶ ተሰምቶ በማያውቅ ሁኔታ ታቦት ሊያነግስ ሲወጣ ህዝብ ጥይት በጥይት ሩምታ ስንቱ ሲገደል አንድ ነገር አልተናገሩም። ሊወገዝ የሚገባው ነገር ነው እንግዲህ። ይሄ አንደኛ ድፍረቱ በወቅቱ የተጠቀውትና የተገደሉት ብቻ አይደለም አጠቃላይ ሃይማኖቱን ጭምር ነው የደፈረው። ማንንም አያረገው ክቡር ነው አይደለም እንዴ? ታቦት ሲወጣ መሳራውን ነው የሚዘገዝቀው ፖሊስን ያስከምናው ድረስ እንጂ ወደ ይሄንን ታቦት ለማንገስ የወጣ ወጣት ላይ ሲተኩስ ታይቶ አይታወቅም። በደርግም ስርዓትም ይሁን ከዛም ቀደም ባሉት ታይቶ ተሰምቶ አይታወቅም። የዛን ጊዜ አንድ ነገር ሲሉ አልሰማንም። ከዚህ በፊት በተለያዩ የሀገሪቷ ክፍሎች ስንቱ ሲገደል መከራሲያይ ፍዳሲያይ ሲታሰር የሃይማኖት አባቶች በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባት እየተባሉ የሚሾሙት በኋላ ነው ደግሞ የሚሾሙት በእናባይ ጻዬ አንድ ነገር አይሉ። የሆነ ቤት ተቃጠለ ሲባል በቀደም አሁን የሰጡት መግለጫ እኔ በጥሞና ነበር የተከታተልኩት የነበረው። ጀምረው እስኪጨርሱ አቡነ ማቲያስ ያወሩ የነበሩት ስለ ንብረት መቃጠል ነው። ስለ ንብረት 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 ነው የሚሉት። ከንብረትም ባሻገር አልፎ አልፎም ሰው የሰው ህይወት ጠፍቷል ብለህ እኔ በእውነት በጣም ናዘንኩት። ለምን የሰውን ህይወት የሚያህል ክቡር ነገር የለም እንግዲህ በእምነትም አይደለም እንዴ? ይሄ ሁሉ ህዝብ ያለቀ እሳቸው በዋናነት ትኩረት አድርገው ሲናገሩ የነበሩት ንብረት ተቃጠለ ንብረት ወደመ እግዚአብሔር ያበለጸገውን ምናምን እያሉ በጣም የሌላ አይነት ስብከት ነበር ሲናገሩ የነበረውና ይሄ በርግጥም ቤተክርስቲያኗን አሁንም ነጻ መውጣት ከሚገባቸው ተቋማት አንዱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሆነች አምናለሁ። ሲስ ወደ አንተ ልምጣ። እንግዲህ በተለይ የኢትዮጵያ ኦርቶዶክስ ተዋህዶን ቤተክርስቲያን መግለጫ ጨምሮ የሀገራችን ታሪኮች የሚያመላክቱን ብዙ ነገሮች አሉ። የእምነት አባቶች ለእምነታቸውና ለአማኛቸው ቅድሚያውን ሲሰጡ በኦርቶዶክስ እምነት ውስጥ ይላል እንግዲህ መንጋዎችን ጠብቁ ነው የሚላቸው እና ሲመቻችሁ ጠብቁ አይደለም የሚለው ምንጊዜም ጠብቋቸው ነው እና ይሄ ደግሞ በእኛ ሀገር ታሪክ ውስጥ በርካታ የሃይማኖት አባቶችን ማንሳት እንችላለን። ከነ እምነታቸው ስለ ህዝባቸውና አማኛቸው የተሰዉ ማለት ነው። ታላቁን አርበኛ አቡነ ጴጥሮስን ጨምረ አቡነ ተክለ ሃይማኖት የሚባሉት ፓትርያርክ በደርግ ስርዓት ውስጥ ሲሾሙ እሳቸው ከሚፈልጉት እምነትና ፍላጎት ውጭ ነው በተጽዕኖ ከገዳም መጥተው የተሰየሙት። ግን ቢያንስ ቤተክርስቲያኗንና አማኟን መከላከል ቢያቅታቸው እንኳን የማይደግፉት ነገር ሲፈጸም አይተው ራሳቸውን በረሃብ የቀጡና እስከ ሞት ያበቁ ናቸው። በወንጌላዊ ቤተክርስቲያን ብነድነ ቄስ ጉዲና ማንሳት ይቻላል ከነ እምነታቸው ያለፉ ሰዎች ናቸው። የኢትዮጵያ ቢዮስ ሲመጣ የኢትዮጵያ ሙስሊሞች ከፍተኛውን እንቅስቃሴ ያደረጉ ናቸው። የኢትዮጵያ ክርስቲያን አለ ከጎናችን እያሉ ለለውጡ እገዛ ያደረጉ ናቸው። እንዲህ አይነት የእምነት መሪዎችም የእምነት ሰዎችም የነበሩባት ሀገር አሁን ባለው መግለጫና ያጣ ነው ባለው ነገር መሃል ያለውን ንጽጽርና ልዩነት አያይዘ እንደውም ያንተን ሐሳብ እንድጨምር ተወልደ። እንግዲህ አሁን እኮ ትልቁ የኢትዮጵያ ችግር እነዚህን ሰዎች ስንገላገል ወይ ስንፋታ ጥጥለውብን የሚሄዱት ማአት መከራ ነው ያለው። በዚህ በእምነት ተቋማት አካባቢ በሞራል በብዙ ነገር ኢትዮጵያን እውነት ለመናገር ደህነት ድንቁርና የተጫናቸው ኋላ ቀር ሰዎች በኢትዮጵያ ታሪክ ውስጥ ገጥመዋት አያውቁም እውነት ለመናገር። በያኛው ክፍለ ዘመን የነበሩ ሰዎች ሁሉ በዛ ዘመን ቆሞ የሚያስቡትን ሰዎች ዛሬ ላይ ቆያሉ ሰዎች ማሰብ አልቻሉም።
በአጼ ምኒልክ ቦታ እናቶ መለስ ዜናዊ ነው ቢሆኑ ያኔ ኢትዮጵያ መተባል ሀገር አትኖር። ምክንያቱም ከመንደሩ ባሻገር ማሰብ የማይችል ሰው ትልቅ ሀገር መፍጠር አይችልም። ዛሬ ግን 21ኛው ክፍለ ዘመን ላይ ቆመው እነዛን የሚያወነጅሉበት ሁኔታ ታያለ። የሞራል የእምነት የምናምን ነገር እነዚህ ጋር በጣም በተለያየ በተረጋጋሚ ያየነው ነገር ነውና ያ ምን የሃይማኖት አባቶቹን በጅምላ እንትን ማለቱን በአንድ በኩል ጥሩ አይመስለኝም። ለምን በውስጡ ነው የሚደረግ በርካታ ጥረት አለ። ሲኖዶሱም በርግጥ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ነው ወይስ በመንፈስ የሚመራ ሲኖዶስ ነው ወይስ የዋህ ሰዎች በተወካይ ውስጥ ወገብተው እንደፈለጉ የሚያደርጉት ሲኖዶስ ነው የሚለውን ነገር ምናልባት በቃሉቱ ደፍረት ታምኑብኝ እንጂ እሱ ላይ ነው ዋናነት እንትን የምለው። ምክንያቱም እናቱ አባይ ጸሐዬ የፌዴራል ጉዳዮች ሚኒስትር በነበሩበት በኋላም ደግሞ እነ ዶክተር ሽፈራው እነ አቶ ካሳ ተክለብርሃን የሚባሉ ሰዎችም በፌዴራል ጉዳዮች ሚኒስትርነት ቢመጡም ዋናው ተዋናይ አቶ አባይ ጸሐዬ ናቸው። ስለዚህ እዛ ቤት ውስጥ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የፈለጉትን ነገር ካድሬዎች አሉ እና አቡነ ማትያስንም ሌሎቹንም እንደፈለጉ የሚያደርጉ በመላሹ ደግሞ እነሱ እንዲዘርፉ የተፈቀደላቸው ሙዳየ ምጽዋት የሚገለብጡ የታወቀ የተረጋገጠ ዘረፋ የሚካሄድበትን ቦታ ነው። ስለዚህ በተወሰነ ደረጃ አስተዋጽኦ ለማድረግ የራሳቸውን አሁንስ በዛ ማለት የሞከሩ ሰው በአቡነ ጳውሎስ ጊዜ በአደባባይ የምናውቀው ነገር ነው። ማጅራት መቺዎች እያንዳንዳቸው አባቶች ቤት እየተላከ የደህንነት ሰዎች በራቸውን እየቆረቆሩ እየገቡ የማስፈራራትና የመደብደብ ሙከራ እንደነበር የ2001 በኢትዮጵያ ታሪክ የዛሬ 9 ዓመት ሐምሌ አካባቢ የተከሰተ ነገር ነው። አማኞቹ ውጭ ያሉት ምን እንዳሉ አላውቅም። ዛሬም ታቦት ህጉ ፊት ጥይት ሲተኮስ ታቦቱ ላይ ወልዲያ ላይ ነገር ሲደረግ እዛ ስላሉት ሰዎች የምናወራው እዚህ ውጭ ሆነው ያሉ የሃይማኖት አባቶች ታቦቱ ላይ ተተኮሰ ብለው ተቃውሞ ሲያቀርቡ አልሰማንም። 1000 ሰው ሲገደል ድምጻቸውን አላሰሙም። እዛ ስላለው ሲኖዶስ ነው ሁልጊዜ የምናወራው። እዚህ ውጭ ሀገር ያሉ ሰዎችስ አንዳንዴ አያገባንም በቤተክርስቲያን ጉዳይ ነው ይላሉ። ታቦተ ህጉ ላይ ሲተኮስ ከዚህ በላይ ቤተክርስቲያን ጉዳይ አለ እንዴ? እዛ ላይ ድምጽ አይሰጡም። እንዶ ይቅርታ ይደረግልኝና አቡነ እንትና አባይ ጸሐዬ ፓትሪያርክ ነኝ ቢሉ ድምጽ የማያሰሙ ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አስተማሪዎች ነን የሚሉ ሰዎች እነዛ አንደኛውን የእምነት ሰው ስለተጠፈረ መገበር አለበት ወይ መገበር የለበትም? ግን እነሱ ያሉበት የተለየ ሁኔታ ነው። ውጭ ያሉ ሰዎች አገር ቤት ቤት ስለሰሩ አገር ቤት መመላለስ እንዳይቀርባቸው አገሪቱ ላይ ቤተክርስቲያኒቱ ላይ መከራ ሲደርስ ዝምታን የመረጡ ሰዎች አሉ። ስለዚህ አንዳንዴ እዛ ስላሉ የሃይማኖት አባቶች ብቻ ሳይሆን ማውራት ያለብን እዚሁ አጠገባችን ስላሉ ሰዎችም። ይሄንን ስንል ደግሞ ምእመኑ ራሱ እነማንን ነው እየተከተለ ያለው? ከሀገር ያለ ሀገር ኢትዮጵያ በሌለችበት ሁኔታ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚባል ነገር አይኖርም። እና እኔ እሱም ጭምር ነው። ከዛ ውጭ አቡነ ማትያስን በተመለከተ ያለው ነገር መቼም ከመጀመሪያውም ጀምሮ ህወሓቶች አቡነ ማትያስን ሲያስቀምጡ መስፈርቱ ዘር ነው። ግን በማናቸው መመዘኛ ደግሞ ብዙዎቻችን ቀደም ሲል የነበረ እንቅስቃሴያቸውን ለምናውቀው ምንም ይሁን ምን ከአቡነ ጳውሎስ በጣም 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 የተሻሉ ሰው መሆናቸውን ይህን እንገነዘብ ነበር። ቤተክርስቲያኒቱ ውስጥ ይደረግ የነበረው ነገር ከመጀመሪያው ጀምሮ ሲቃወሙ ሲያወግዙ የነበሩ ሰው ናቸው። ግን ሄደው መንበሩ ላይ ከተቀመጡ በኋላ አንዳንድ የሚያደርጉትን ነገር ሰውየው በሙሉ ጤና ናቸው ወይ ብለን እስክንጠይቅ ድረስ እየሆነ ነው። ስለዚህ ምንድነው የገጠማቸው? የዋስ ሰዎች እዛ ዙሪያቸው ከበው ምን ያደረጓቸው ነው? እሱ ራሱ የሚያነጋግር ነውና እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ እስልምና ምክር ቤት ከህወሓት ነጻ መውጣት አለበት። በህወሓት ቁጥጥር ስር ያሉ ተቋማት ናቸው። ኢትዮጵያ ካቶሊካዊት ቤተክርስቲያን ከመነሻውም ጀምሮ ነጻነቷን ጠብቃ ኢትዮጵያውያን ላይ ግፍ፣ መከራ፣ መዓት በወረደ ቁጥር ድምጿ የምታሰማ ቤተክርስቲያን ነች። ዛሬ የኢትዮጵያ መካነ ኢየሱስ ቤተክርስቲያንም በዚህ መንገድ ላይ መታለች እና ሌሎችም በዚህ መንገድ እንዲበረቱ ማጠመጣር ነው። ከዛ ውጭ ግን የኢትዮጵያ ኦርቶዶክስ ከህወሓት
ኢትዮጵያ ከህወሓት እስካልተፋታች ድረስ ያ ቤተክርስቲያን አባቶቹ ይኖራሉ። ግን ሲኖዶሱ ከህወሓት ቁጥጥር ውጭ ወጣል ብዬ ያል በፍጹም ላስብ አልችልም። ሰዓታችን እያለቀ ነው። ምናልባት የመጨረሻውን ርዕስ ባጭር ባጭሩ መሄድ ከቻልን ብቻ ነው እንጂ ያለን ሰዓት እየተጠናቀቀ ነው። ስለዚህ ለሚቀጥለው በአጠቃላይ ካለን ሰዓት አንጻር ልንቆርጠው እንችላለን። የውጭ ጉዳይ ሚኒስትር የአሜሪካ ውጭ ጉዳይ ሚኒስትር ጉዞ ተስማማላችሁ? ነገ ንዋይበት ባጭሩ ግን አበበ መተለው ነገር ካለ ስለ ጉብኝታቸው አጭር ነው። አጭር ነገር ምንድነው እንደተባለው ወደ ኢትዮጵያ ወደ አምስት አገሮች ይሄዳሉ። ኢትዮጵያ ነገ ይገባሉ ተብሎ ነው የሚገመተው። በዚህ ጉብኝታቸው የሀገሪቷን የፖለቲካ ቀውስ ከአለው ያገዛዝ መሪዎች ጋር ይወያያሉ ተብሎ ይገመታል። በቢቢሲ ዘገባ መሰረት የሽግግር ሂደትንም በውይይት አጀንዳ እንደተያዘ ነው እንትን ያለው። ብዙ ዝርዝር እንግዲህ ነገ ከነገ ወዲያ ደርሰናል። እሱን ሰፋ አድርገን እናያለን። እንግዲህ ያው አንዳንዶች የሚሉት ነገር አለ፣ ስርዓት እየወደቀ እንደሆነ ማወቅና ማየት ካልቻልክ አሜሪካኖች ያሳዩሃል የሚባል ነገር አለ፣ ጊዜ ሲጨልምብን ከአንተ በራቅ ይጀምራሉ የሚል ነገር አለ። በነገው ዝግጅታችን በሰፊው የምናየው ይመስለኛል። አድማጭ ተመልካቾቻችን ስትከታተሉ የነበረው ዕለታዊ ዝግጅታችንን ነው። ምላላቸው ስማቸው አበበ ገላውና ሲሳይ አገና እንዲሁም ተወልደ በየነ በጋራ አስተናገድናችሁ። ከቀሪ የኢሳ ዝግጅቶች ጋር አብራችሁ ዝለቁ። በእኛ በኩል ተናስተናል።